እንግዲህ የዛሬ ፕሮግራም ከጁን 30 እስከ ኦገስት 11 በአሜሪካ ሀገር ድርጅቱን በተለይም ፍሊንስቶን ሆምስ ለማስተዋወቅ እኔ ፕሪፕሬዘንት ፕሮሞት ተደርጌ ሄጄ ድርጅቱን አስተዋውቅ ነበር። በአራት ስቴቶች ዲሲ ላይ ለሰባት ቀን የቆየ እግር ኳስ ጨዋታ ነበርና እዛ ላይ ፍሊንስቶን ሆምስን አስተዋውቅ ያለውና በዛ በማስተዋወቅበት ሰዓት ወደኛ ፕሮዳክቱን ለማየት የሚመጡት ሰዎች የሎተሪ እጣ አዘጋጅተን ነበርና ሎተሪ የቆረጡ ብዙ ሰዎች ነበሩ። በዲሲ ብቻ ሳይሆን አትላንታ፣ ዳላስ እና ሲያትልም በተመሳሳይ ናጠር ያለ ኢቨንት ያዘጋጃል ሎተሪ እንዲቆርጡ አድርገን ነበርና እሱን የማውጣት ስነ ስርዓት ነው። ሎተሪውን ለማውጣት አሜሪካን ሀገር ስላልተመቸን እዚሁ ኢትዮጵያ አዲስ አበባ ላይ በድርጅቱ ሰራተኞችና የቆረጡ ሰዎች ሪፕሬዘንታቲቮቻቸውን በመላክ እዚህ አንድ ላይ ሆነን ለማውጣት የተሰባሰብንበት ኢቨንት ነው አሁን የተዘጋጀው ማለት ነው። አንደኛ ጣ ሞራ ሆቴል የሚባል 40 ምንጭ ከተማ ላይ ድርጅቱ አለው። አሁን ስራ ጀምሯል እና እዛ ላይ ካፕልስ ሁለት ሰው ከአዲስ አበባ 40 ምንጭ ኤር ቲኬትና የስሪ ናይትስ ፉል ፓኬጅ ቲኬት ነው። 556 ብር። አቶ ያሌ ወንዴ አንደኛ ጣሽ ሁለተኛ ጣ 39 ኢንች ስማርት ቲቪ ነው። 56 ቁጥር ሁለተኛ የ39 ኢንች ስማርት ቲቪ ተሸላሚ ነው። አቶ እንደሰናሉ ሁለተኛ ሶስተኛ ጣ ደግሞ ሳምሰንግ ታብሌት ነው። ሶስተኛ ጣ የደረሰው 764 ቁጥር። አቶ ትኩ ወንቴሞ ፍሊንትስቶን እንግዲህ ከተመሰረተ ይሄው በዚህ አመት 22ኛ አመቱ ነው። ይሄ ፍሊንትስቶን ሆምስ 3 አመት ይሆናል። በዚህ አሁን በመንገኝበት ቦታ ላይ ያለው ትዊን ክሮሲንግ ሳይት ቤቶችን ሰርቶ አስረክቧል ቃሉን ተጠብቆ። ስለዚህ ወደፊትም እናስተዋውቀው ፍሊንትስቶንን ምረጡ። ፍሊንትስቶን ጥሩ ምሳሌ የሚሆን ድርጅት ነው። ታማኝ ነው። ቃሉን አክብሮ ቤቶችን ለነዋሪዎች የሚያስረክብ ድርጅት ነው።